እንዴት 200,000 ሰብስክራይበር ላገኝ ቻልኩ? በደንብ አስረዳችኋለሁ። እሱም ብቻ አይደለም፣ ሰብስክራይበር ማግኘት ብቻ ሳይሆን ባገኛችሁት ሰብስክራይበር ጥሩ ቫልዩ ፕሮቫይድ ያደረጋችሁ እናንተም ገንዘብ ማግኘት ይኖርባችኋል ማለት ነው። እነሱንም ቲፖች አጋራችኋለሁ። የዛሬው ቪዲዮ ላይ በእነዚህ አመታት ውስጥ ጥሩ የምላቸውን የተሳሳትኳቸውን እናንተ ደግሞ እንዳትደግሟቸው የኔን ስህተቶችም ነግራችኋለሁ። ከዛ በተጨማሪ ምንድነው ላይክ የሚፈልገው ቲክቶክ ላይ ግሮ ለማድረግ ምንስ ብታደርጉ የተሻለ ነው? እንዴትስ ከተላልቅ የቴክ ካምፓኒዎች ጋር ልሰራ ቻልኩ? ቪዲዮዎች እንዴት ስፖንሰር ሊደረጉ ቻልኩ የሚለውንም አስረዳችኋለሁ ማለት ነው። እንግዲህ ሶሻል ሚዲያ ላይ ግሮ ስታደርጉ አንድ አካውንት ላይ ለምሳሌ ቲክቶክ ላይ ብቻ አንድ አካውንት ይዛችሁ ዩቲዩብ ላይ ብቻ አንድ አካውንት ይዛችሁ መሆን የለበትም። የተለያዩ አካውንቶችን እንድታደርጉ ነው የምፈልገው። አንድ ፕላትፎርም ላይ ዲፔንድ እንድታደርጉ አልፈልግም። ምክንያቱም ያ ፕላትፎርም ከተዘጋ የእናንተ ጉሮሮ እንጀራችሁ ገንዘብ መታገኙበት ሊዘጋ ነው ማለት ነው። ስለዚህ ማልቲፕል ዌዮችን ነው ሰጀስት ማደርገው። በእነዚህ አመታት ውስጥ እንግዲህ ቲክቶክ ላይ በጣም ብዙ ለምሳሌ የሶስት ወር አናሊቲክስም ባሳያችሁ ከ5 ሚሊዮን በላይ እይታዎችን ያገኛል። እነዛ እይታዎች እንግዲህ እንደ ዩቲዩብ በእይታ የሚከፍል ፕላትፎርም አይደለም ቲክቶክ። ስለዚህ ቲክቶክ ላይ እንዴት ገንዘብ ማግኘት ይቻላል የሚለውንም አስረዳችኋለሁ። ከዛ በፊት ግን እናንተ ስለነዚህ ቲክቶክ፣ ኢንስታግራም፣ የተለያዩ ሶሻል ሚዲያ ላይ ግሮ ስለማድረግ ገንዘብ ስለማግኘት የምታውቋቸው ቲፖች ካሉ በኮመንት እንድታጋሩን ምን ምን ነገሮች እንደጠቀሟችሁ እንድትነግሩኝ ፈልጋለሁ። በተጨማሪ ደግሞ ከምነግራችሁ ቲፖች ውስጥ የትኛው የተሻለ ነው ብላችሁ የምታስቡት እንደሚጠቅሟችሁ እንድትነግሩኝ ፈልጋለሁ ማለት ነው። ቁጭ ብለን እንድንወያይም እንድናወራም የፈለግኩት ስለዚህ ነው። ዛሬ 2 አመት ይመስለኛል ኤግዛክትሊ እንደዚህ አይነት ቪዲዮ ሰርቼ ነበር። ምክንያቱም በአንድ ወር ውስጥ አካባቢ ወደ 19000 ፎሎወር አግኝቼ ነበር። ያን የጠቀመኝን ቲፕ አጋርቼ ነበረ በቪዲዮ ላይ። ዛሬ ደግሞ እንግዲህ ወደ 200000 ሰብስክራይበር ማግኘቴን ብቻ ሳይሆን ለተለያዩ ትላልቅ የቴክኖሎጂ ካምፓኒዎች ሶሻል ሚዲያቸውን አሳድጌላቸዋለሁ። በተጨማሪ ደግሞ የዲጂታል ማርኬቲንግ ሰርቪስ የሚሰጥ ካምፓኒም ከፍቻለሁ፣ ዲጂታል ኮንስትራክት የተባለ። በዚህ ካምፓኒ አማካኝነት ከተለያዩ ኢንተርናሽናል ከሆኑ ክላይንቶች ጋር የሶሻል ሚዲያ ስትራቴጂያቸውን ማውጣት ከተጨማሪ ደግሞ የሶሻል ሚዲያ አካውንቶቻቸው ማሳደግ እየሰራው ነው ማለት ነው። ስለዚህ እንግዲህ አንድ አካውንት ብቻ ሳይሆን ማልቲፕል አካውንቶች በተለያየ ኒሽ ላይ የጂም አካውንቶችን ማኔጅ ያደርጋልኛ ካምፓኒ። በተጨማሪ ሌሎችም መጥቀስ የማልችላቸው መጥቀስ የምችላቸው የካምፓኒ አካውንቶችን ግሮ ማድረግ ኮንቴንት ፕሮዲውስ እናደርጋለን ማለት። ስለዚህ ጥሩ ልምድ አለኝ ብዬ አስባለሁ ለእናንተ ለእኔ የሰራልኝን ነገር ለማካፈል። የትኛውም ሶሻል ሚዲያ ፕላትፎርም ላይ ስንሄድ የመጀመሪያ መጠየቅ ያለባችሁ አልጎሪዝሙ ምንድን ነው የሚፈልገው? ኦዲየንሱ ምንድን ነው የሚፈልገው? ስለዚህ ኦዲየንሱ አልጎሪዝሙ ማድረግ የሚፈልገው ረጅም ሰዓት እዛ ፕላትፎርም ላይ ቪዲዮን እያየ እንዲቀመጥ ነው። የእናንተን ቪዲዮ ረጅም ሰዓት የሚያዩ ከሆነ አልጎሪዝሙ እናንተን ሰፖርት ያደርጋችኋል፣ የእናንተ ቪዲዮ ቫይራል ይወጣል ማለት ነው። በመቀጠል እናንተ የምትሰሩት ኮንቴንት አላማ ሊኖረው ይገባል። ለምሳሌ ለማን ነው ቪዲዮን የምትሰሩት? ምን አይነት መልእክት ያስተላልፋል? እናንተስ መታወቅ የምትፈልጉት ኒሽ ወይም አንድ አካባቢ መሆን አለበት ማለት ነው። ለምሳሌ እኔን ቪዲዮ አይታችሁ ከሆነ የቴክኖሎጂ ቪዲዮዎች ነው የምሰራው። የቴክ ሪቪዎች፣ አንቦክሲንግ ቪዲዮዎች፣ ስለ ቴክ ቲፕ፣ የሶሻል ሚዲያ ግሮዝ ሀኮች በቴክኖሎጂ ዙሪያ ነው በአጠቃላይ የምሰራው ማለት ነው። ይሄ በጣም ወሳኝ ነገር ነው። በኋላ ሞኔታይዜሽኑ ጋር ስትመጡ የሚጠቅማችሁ አንደኛው ነገር ነው። ኒሻችሁን ዲፋይን ማድረግ፣ ኦዲየንሳችሁ ምን ይፈልጋል የሚለውን ማየት ነው። ሁለተኛው ነገር እዛው ኒሻችሁ ውስጥ እንዳላችሁ እናንተ የምትፈልጉትን ሳይሆን ኦዲየንሱ ምን ይፈልጋል የሚለውን መስራት መቻል አለባችሁ ማለት ነው፣ ማወቅ ኖሮባችሁ። ስለዚህ ኦዲየንሱ ምን ይፈልጋል የሚለውን ካየን በኋላ እንግዲህ ፖስት ማድረግ ነው። ፖስት ከማድረግ በፊት እንግዲህ ኮንቴንቶችን ማዘጋጀት ይኖርብናል። ብዙ ሰዎች የሚቸገሩበት አንደኛው ትልቁ ነገር ኮንቴንት ስናዘጋጅ እንግዲህ አሁን የምቀርጽበትን ሴታፕ ካያችሁት በጣም ጥራት አለው ከነበረበት እኔ ከዚህ በፊት ከምቀርጽበት ከዚህ የተሻለ መሆን ይችላል። ስለዚህ በመጀመሪያ የምትቀርጹት የምትሰሩት ነገር መልእክቱ ነው። እናንተ ይህን ቪዲዮ የምታዩት ለጥራቱ አይደለም፣ ከዚህ ቪዲዮ መልእክት ለማግኘት ነው። ጥሩ ቫሊዩ ዴሊቨር ይደረጋል፣ የኔን የቲክቶክ ኤክስፒሪየንስ ለማየት ነው። ስለዚህ የምታስተላልፉት መልእክት በጥሩ ኦዲዮ መቀረጽ ይኖርበታል ማለት ነው። ስለዚህ አብዛኛው ሰው እንግዲህ እጁ ላይ ስማርትፎን አለ። ስለዚህ እጁ ላይ ባለው ስማርትፎን ጥሩ ላይት ያገኛል ብሎ የሚያስብበት ቦታ ላይ ጥሩ ኦዲዮ እስካዘጋጀ ድረስ አንድን መልእክት አስተላልፎ ጥሩ ነገር ማግኘት ይችላል ማለት ነው። ኤዲት ስታደርጉ ደግሞ መልእክቶቹን ቪዥዋላይዝ ማድረግ ይኖርባችኋል። እኔ እንግዲህ ይህንን ቪዲዮ ስታዩት ስለ እኔ ቲክቶክ አካውንት ነግራችሁ የቲክቶክ አካውንቴን እየተመለከታችሁ ነው። ስለ እኔ ኢንስታግራም አካውንት የኢንስታግራም አካውንቴን እየተመለከታችሁ ነው። ሶ ቪዥዋላይዝ እያደረግኩላችሁ ነው ማለት ነው። እስካሁን 200,000 ሰብስክራይበር ገብቷል። 199,000 ከሆነ እዚህ ቪዲዮ ላይ የምትመለከቱት ወደ ቲክቶክ ሄዳችሁ 200,000 እንድታደርጉት እገፋችኋለሁ ማለት ነው።
ከዛም በመቀጠል ወደ ፖስት እንምጣ። ፖስት ስታደርጉ ኮንሲስተንትሊ ፖስት ማድረግ አለባችሁ። ፖስት የምታደርጓቸውን ኮንቴንቶች አውርተናል አውቃችኋል። ስለዚህ ኮንሲስተንትሊ ፖስት ማድረግ ማለት በሳምንት ውስጥ በየቀኑ ፖስት ብታደርጉ ይመከራል። አልጎሪዝሙ እናንተን እንዲደግፋችሁ ማለት ነው። ፖስት ስታደርጉ ደግሞ የእናንተ ኦዲየንስ የእናንተ ፎሎወሮች ምን ሰዓት ላይ ላይቭ እንደሚሆኑ ለማወቅ የትኛውን ፕላትፎርም ሄዳችሁ አናሊቲክሱን ስትገቡ ምን ያህል ፎሎወር እንዳላችሁ ጾታቸውን ይነግራችኋል፣ እድሜያቸውን ይነግራችኋል፣ የት ሆኖ እንደሚያያችሁ ይነግራችኋል። በመቀጠል ስንት ሰዓት ላይ ብዙ ፎሎወሮቻችሁ ላይቭ እንዲሆኑ መመልከት ትችላላችሁ ማለት ነው። ፖስት የምታደርጉትም በእነዚህ ሰዓቶች አካባቢ ነው። ነገር ግን ሁልጊዜ ቲክቶክ ላይ ይሄ አይሰራም። ኢንስታግራም ላይ የተሻለ ነው። ቲክቶክ ላይ የማይሰራበት ምክንያት ፎር ዩ ፔጅ እና ፎሎዊንግ የሚላለ ከላይ በኩል ማለት ነው። ፎር ዩ ፔጅ ላይ ቪዲዮችሁ ሲወጣ ነው ትሬንድ የምታደርጉት። ስለዚህ ፎር ዩ ፔጅ ላይ ቪዲዮችሁ እንዲወጣ ነው የዛሬውን ቪዲዮ ቲፖች በደንብ የምገልጽላችሁ። ፎሎዊንግ ላይ ብዙ ሰው ኤፍዋይፒ ላይ ነው እንጂ የሚሆነው ፎሎዊንግ ላይ ሆኖ ፎሎ የሚያደርጋቸውን ሰዎች ብዙ አይመለከትም ማለት ነው። ስለዚህ ፎር ዩ ፔጅ ላይ እንዴት ቪዲዮችሁን ማውጣት ትችላላችሁ የሚለውንም በደንብ ነግራችኋለሁ። እስካሁን እየነገርኳችሁ ያለው ነገር እየጠቀማችሁ ከሆነ ይህን ቪዲዮ ላይክ፣ ቻናሉንም ሰብስክራይብ እያደረግን ወደ ቀጣይ ቲፕ እንሄድ። ኮንሲስተንትሊ እንግዲህ በሳምንት ውስጥ 7 ቀን የምትችሉ ከሆነ 3 ቀን 4 ቀን እያላችሁ መጀመሪያ ግን ከነበራችሁበት የተሻለ መሆናችሁን ነው ማየት ያለባችሁ። ምክንያቱም የዛሬ ሳምንት አንድ ቪዲዮ ከሆነ ፖስት ያደረጋችሁት በዚህ ሳምንት 2 ከሆነ የተሻለ ነው። ኔክስት ዊክ የተሻለ እየጨመራችሁ 3 4 እያላችሁ ትሄዳላችሁ። ነገር ግን ኳንቲቲው ብቻ ሳይሆን የቪዲዮችሁን ኳሊቲ የመልእክታችሁን ኳሊቲ በጣም ማተር ያደርጋል። አንድ ሰው ለእናንተ ትኩረት ሰጥቷችሁ እንዲያዳምጥ የእናንተን ቪዲዮ እንዲመለከት ማለት ነው። ስለዚህ ሰው ምን ይፈልጋል ብላችሁ ስታዩ ሰው ታይም ላይክ ኮንሲስተንትሊ ፖስት ስታደርጉ በሰዓቱ በወቅቱ ማወቅ የሚፈልገውን ነገር ማቅረብ ይኖርባችኋል ማለት ነው። ታይሚንጉን የጠበቀ ኮንቴንት፣ ለምሳሌ የሆነ ነገር ትሬንድ ሲያደርግ ሰሞኑን የንግድ ባንክ ጋር በተያያዘ የተለያየ ነገሮች እየተነገሩ ነበር ማለት ነው። ስለዚህ ስለ ቴክኖሎጂ ዜና ስሰራ ወይም ስለ ቴክኖሎጂ ቪዲዮ ስሰራ ያንን በደንብ ሪሰርች አድርጌ ታይሙን የጠበቀ ስለሆነ በጥሩ ገለጻ ካብራራሁት ብዙ ሰዎች ይህንን ቪዲዮ የመመልከት የምሰራውን ነገር በቀጣይ እንደሚጠቅማቸው አውቀው የመመልከት ነገር ይኖራል ማለት ነው። ልክ እንደዛ አዲስ ስልክ ሲወጣ iPhone 15 ሲወጣ የiPhone 15 ሪቪው ጠብቄ ታይሚንጉን ስሰራው ሰው አዲስ ስለሆነ ስለዛ ነገር ማወቅ ይፈልጋል ማለት ነው። አዳዲስ ነገሮችን በሰዓቱ ማቅረብ ከቻላችሁ በጣም ጥሩ ይሆናል። ይሄንንም በማሰብ ነው ቴክ ቅምሻ የተባለውን ፕሮግራሜን እንግዲህ YouTube ላይ ሳምንታዊ አድርጌ በየሳምንቱ ትሬንድ የሚያደርግ ታይማቸውን የጠበቁ ኮንቴንቶች በዛ ዘርፍ ላይ የማቀርበው ማለት ነው ስለጠቀመኝ ከዚህ በፊት። ሌላኛው TikTok ላይ የሚሰራው ትልቁ ነገር ትሬንዲንግ ሳውንዶች፣ ትሬንዲንግ ሃሽታጎች እና ትሬንዲንግ ፊልተሮች ነው። ሶ እነዚህ ትሬንዲንግ ሳውንዶች በምትጠቀሙ ሰዓት ፕላትፎርሙ ራሱ እነዛ ሳውንዶች ትሬንድ እንዲያደርጉ እነዛ ሃሽታጎች ትሬንድ እንዲያደርጉ ስለሚፈልግ የእናንተን ቪዲዮ ወደፊት ፑሽ የማድረግ ነገር ይኖራል ማለት ነው። ነገር ግን መሳሳት የሌለባችሁ ሁልቀን ፖስት ላደረጋችሁ ብቻ የእናንተ ቪዲዮ ይታያል ማለት አይደለም። ሰው የሚጠቅመውን ምን ብያችኋለሁ መጀመሪያ፣ ቲክቶክ አላማው ወይም ዩቲዩብ አላማው የእናንተን ቪዲዮ ረጅም ሰዓት ሰው አስቀምጦ ማሳየት ነው አይደለም። ስለዚህ የፈለገ 7 ጊዜ ፖስት ብታደርጉ እሱ ጉዳዩ አይደለም። አፕሊኬሽኑ የሚፈልገው ሰዎች የሚፈልጉትን ኮንቴንት አስቀምጣችሁ ረጅም ሰዓት እንድታስቀምጧቸው ነው። ሌላኛው በጣም አንደርማይን የሚደረገው ቲፕ ላይቭ መግባት ነው። ላይቭ በምትገቡ ሰዓት በሳምንት ውስጥ ስኬጁል አድርጋችሁ፣ እኔ እንግዲህ ከተሳሳትኳቸው ነገሮች አንዱ ይሄ ነው፣ ላይቭ አለመግባቴ ነው። ብዙ ጊዜ በሳምንት አንዴ በሳምንት ሁለቴ ላይቭ ብገባ በጣም የተሻለ ትሬንድ ያደርጋል። ለምሳሌ ሰሞኑን አንዴ ፖስት ያደረግኩት ቪዲዮ ነበረ፣ በሶስት ቀን ውስጥ 1.6 ሚሊዮን እይታ አግኝቷል። እንግዲህ ቪዲዮን አሁን መጨረሻ ስገባ 1.6 ሚሊዮን እይታ አግኝቶ ነበር በሶስት ቀን ውስጥ ማለት ነው። እና ያ የሆነበት አንደኛው ምክንያት ቪዲዮን ፖስት ካደረግኩ በኋላ የቴክ ኮሚኒቲ የማቋቋም ፍላጎት ስላለኝ የተለያዩ ከቲክቶክ ጋር በተያያዙ ወሬዎች ነበሩ። ቲክቶክ ላይ እንዴት ነው ገንዘብ የሚሰራው? 10,000 ፎሎወሮች ሲሞላላችሁ ቲክቶክ ላይ ገንዘብ መስራት ትችላላችሁ የሚል አይነት ቪዲዮዎች ሲበራከቱ የተለያዩ ቲክቶክ ላይ ያሉ ሰዎችን ጋብዤ ላይቭ ላይ ረጅም ሰዓት ከሶስት ከአራት ሰዓት በኋላ ተወያይተናል። ቪዲዮን ፖስት እንዳደረግኩት ስለነበር የገባሁት በመወጣ ሰዓት ቪዲዮ አውቶማቲክሊ ወደ 40,000 እይታ አግኝቷል። ከሌሎች ቪዲዮዎች ሌላ ጊዜ ፖስት ከማድረጋቸው ቶሎ ትሬንድ የማድረግ ነገር አየሁበት። እና ላይቭ በምትገቡ ሰዓት አካውንታችሁ ትሬንድ እንዲያደርግና ብዙ ሰዎች ፔጅ ላይ ኤፍአይፒያቸው ላይ እንዲገባ ያደርጓል። ስለዚህ ላይቭ በተቻላችሁ መጠን ግቡ። ላይቭ ስትገቡ እንግዲህ መቼም ስለምትሰሩት ነገር፣ ምክንያቱም ሰውን ላይቭ መግባትና ቪዲዮ መስራት የተለያየ ነገር ነው። ላይቭ ስትገቡ ላይቭ የሆነ ኦዲየንስ ኢንጌጅ ማድረግ አለባችሁ። ቪዥዋል ነገሮች የላችሁም። ስለዚህ ላይቭ ስትገቡም ረጅም ሰዓት ከሰው ጋር ለማቆየት የምትጠቀሟቸው ሌላ ስትራቴጂዎች አሉ። በሌላ ቪዲዮ ይዤ እመጣለሁ እሱ። ሌላኛው ነገር ደግሞ ስለ ሁክ ነው። እሺ ሁክ ምን ማለት ነው? በመጀመሪያ
አንድ ቪዲዮ ላይ ሰው ከሌላ ቪዲዮ ወደ እናንተ ቪዲዮ የምታስቀሩበት ቴክኒክ ነው። ስለዚህ ቲክቶክ ላይ አንድ ቪው እንደ ቪው ለመቆጠር ከ3 ወይም ከ4 ሰከንድ በላይ መታየት አለበት እንደ ቪው እንዲቆጠርላችሁ። በመቀጠል ደግሞ በቀኝ በኩል ያሉት ላይክ፣ ሼር፣ ፌቨሪት በተኖች በደም ከተጠቀማችሁ ኢንጌጅመንት ሬታችሁ ከፍ ይላል። እነዚህ ነገሮች ተያይዞ ነው አንድ ቪዲዮ ትሬንድ አደረገ የሚባለው ማለት ነው። ስለዚህ ቪዲዮአችሁ ላይ አሪፍ አርጋችሁ ተጨንቃችሁ ተጠባችሁ ቪዲዮ ሰርታችሁ ስማል ላይክ አደረጋችሁት ሰው አብዛኛው ሰው ያመልጣል ማለት ነው። ትንሽ ሰከንድ አይቶ እንዳልተመቸው አርጎ ነው የሚያልፈው። መሃል ላይ ወይ መጨረሻ ላይ ማድረግ የለባችሁ። ሁካችሁን መጀመሪያ ላይ በጣም ትሬንድ በሚያደርግ ያንን ሰው ሊስብ በሚችል ካልኩሌት አድርጋችሁ ነው ሁክ የአንድ ቪዲዮ መስራት ያለባችሁ ማለት ነው። ኮንትሮቨርሻል መሆን አለባችሁ። ለምሳሌ 3 ማድረግ የሌለባችሁ ነገር፣ 2 እንደዚህ አይነት ማድረግ የሌለባችሁ ነገር። አሁን ለምሳሌ ጂም ትሬነር በሆነና ለጂም ክላይንቶቻችን የተለያዩ አይዲያዎችን ሰጣቸው። ጂም ስትመጡ ማድረግ የሌለባችሁ 3 ነገሮች ሲባል ሰው ለማለፍ ይከብዳል። ግን 3 ማድረግ ያለባችሁ ነገር ቢሆን ፖዚቲቭ ሲሆን ሰው ኦኬ ችግር የለውም ብሏል። ይሄ ግን የምትሳሳቷቸው ምናምን ሲል በቃ ትሬንድ የሚያደርጉ ነገሮች ሪሰርች አርጋችሁ በዛ ዙሪያ ሰውን ሁክ ማድረግ ትችላላችሁ። ሁካችሁ ግን 3 ሁክ ቢኖራችሁ እና ደግሞ ኮል ቱ አክሽን፣ አንድ ቪዲዮ ኮል ቱ አክሽን ያስፈልጋል። ለማን ነው የምትሰሩት? ምን መልእክት ታስተላልፋላችሁ? እናንተስ ምን ትጠቀማላችሁ የሚለውን ማሰብ ይኖር ይኖርባችኋል ማለት ነው። ስለዚህ መጀመሪያ ላይ የምታረጉት ሁክ ምን ይጠቅማችኋል? ያ ሰው ሌላ ቪዲዮ እያየ ከነበረ ወደዚህኛው ቪዲዮ እንዴት መምጣት ይችላል የሚለውን ነው። መሃል ላይ ያለው ሁክ ደግሞ መጨረሻ ላይ ስለምትነግሩት ነገር የምታቆዩበት ነው። መጨረሻ ላይ ኮል ቱ አክሽናችሁ ፎሎ ማድረግ ሊሆን ይችላል፣ እቃ የምትሸጡ ከሆነ እንዲገዟችሁ ሊሆን ይችላል፣ ሰብስክራይብ ማድረግ ሊሆን ይችላል። ስለዛ በዛ መልኩ አድርጋችሁ መጠቀም ይኖርባችኋል ማለት ነው። ወሳኝ ፓርት ላይ ደርሰናል። እንዴት ገንዘብ መስራት ትችላላችሁ በቲክቶክ? ዛሬ ቲክቶክ ላይ ነው ያለነው። ዩቲዩብ የራሱ አለው። ኢንስታግራም እና ቲክቶክ ተቀራራቢ ናቸው፣ ምክንያቱም በቪው አይከፈላችሁ፣ አትሊስት ኢትዮጵያ ውስጥ ማለት ነው። ሌላ ሀገር ላይ ፕሮግራሞች አሏቸው። ስለዚህ እንዴት ገንዘብ መስራት ትችላላችሁ የሚለው መጀመሪያ ምን ብያችኋለሁ? ኒሽ ማድረግ አለባችሁ፣ ኦዲየንሳችሁ መለየት። እኔ ቴክኖሎጂ ነው የሚሰራው፣ ጂም ላይ ልትሰሩ ትችላላችሁ፣ ምግብ ላይ ልትሰሩ፣ ፋሽን ላይ። ስለዚህ ኒሻችሁን ካደረጋችሁ በኋላ አሁን ከፕላትፎርሙ ገንዘብ የማታገኙ ከሆነ እንዴት ገንዘብ ማግኘት ትችላላችሁ የሚለውን እናያለን። በመጀመሪያ እንግዲህ የመጀመሪያውን ክላይንት ማምጣት ነው ከባዱ ነገር። መጀመሪያ ግን ኮንሲስተንትሊ ፖስት ካደረግን ጥሩ ኦዲየንስ መያዝ ከቻልን ከገንዘብም ከሞኔታይዜሽንም ከስፖንሰርሺፕም በፊት ማለት ነው ኮንቴንታችን ቆንጆ የሆነ ጥራት ያለው ጥሩ መልእክት የሚያስተላልፍ በኒሻችን ላይ ኮንቴንት መስራት ከቻልን እኛ ፔጅ ላይ ምን አይነት ካምፓኒዎች ጋር ብንሰራ ይጠቅመናል ብላችሁ ታስባላችሁ? ለምሳሌ ኢትዮጵያ ውስጥ ከሆነ ከስልክ ማኒፋክቸሪንግ ካምፓኒዎች እነ ሳምሰንግ ካሉ ከሳምሰንግ ጋር፣ እነ ቴክኖ ካሉ ከነ ቴክኖ ጋር፣ ከነ አይቴል ጋር። ምክንያቱም ማርኬቱ ላይ ፕሮሞት ማድረጋቸው አይቀርም እነሱ። ሌሎች ካምፓኒዎች ሳፋሪኮም አለ፣ ኢትዮ ቴሌኮም አለ፣ የቴክኖሎጂ ካምፓኒዎች ሶፍትዌር የሚያበለጽጉ ሰዎች። ስለዚህ ሊስት ታደርጋላችሁ ማለት ነው። እናንተ አዲስ ስለሆናችሁ እነሱን ደግሞ አፕሮች የምታደርጉበት ሌላ ወይ ያስፈልገዋል። ለምሳሌ የመጀመሪያው ነገር ከነሱ ጋር ኮሚኒኬት ሳታደርጉ ፖዚቲቭ የሆነ ጥሩ ሪቪው ሰርታችሁ ፖስት ማድረግ እና እነሱን ታግ ማድረግ ትችላላችሁ። በመቀጠል ማርኬቲንጎቻቸው ብዙ ጊዜ ኖቲስ ያደርጋሉ። ያን በምታደርጉ ሰዓት በተለይ ጥሩ ነገር ካቀረባችሁ አፕሮች የማድረግ ነገር ይኖራቸዋል፣ ኦፈር ይዘው ማለት ነው። እናንተ በዚህ ሰዓት ስለ ገንዘብ በጭራሽ ማሰብ የለባችሁ፣ ምክንያቱም እስከዛሬ ምንም አይነት ስፖንሰርሺፕ አላደረጋችሁም ማለት ነው። ስለዚህ ኦፈር የተደረጋችሁት ኔጎሽት ማድረግ ከቻላችሁ ጥሩ ነው፣ ካልሆነም ምንም ችግር የለውም። ለአሁን እስካሁን በነፃ ስትሰሩ ነበር፣ ከዚህ በኋላ ግን በነፃ እንዳትሰሩ ስለሆነ ኦልሬዲ ስፖንሰር መምጣቱ በራሱ አሪፍ ነገር ነው። ስለዚህ ኮንቴንታቸውን ተስማምታችሁ፣ ነገር ግን ስፖንሰር ሲደረግ ቪዲዮዎች ላይ አቋም ሊኖራችሁ ይገባል። ለኦዲየንሳችሁ የምታስተላልፉት መልእክት ባያዝድ ሊሆን አይገባም። በአቋማችሁ መጽናት ይኖርባችኋል። እኔ ለምሳሌ ብዙ ኮንቴንቶችን ይመለከታሉ ብዬ የማስባቸው ወጣቶች፣ ተማሪዎች ናቸው። ስለዚህ ከአልኮል ካምፓኒዎች ጋር፣ ከቤቲንግ ካምፓኒዎች ጋር፣ ሌሎች ከዴቨሎፕመንትን የሚያቀዘቅዙ ነገሮች ጋር አልሰራም። ስለዚህ እንደዚህ አይነት አቋም ሊኖራችሁ ይገባል፣ ጥሩ ኦዲየንስም እንዲኖራችሁ ማለት ነው። በመቀጠል እናንተ ባመናችሁበት በተስማማችሁበት ተርም ሲሆን ኔጎሽየት አድርጋችሁ መጀመሪያውን ቪዲዮ ትሰራላችሁ። አሁን ጨዋታው ይጀምራል። ያ ማለት ሌላ ክላይንት ጋር እናንተ ሊስት ያደረጋችኋቸው ፖቴንሻል ክላይንቶች ጋር ስትሄዱ ከዚህ በፊት እከሌ ለሚባል አንድ ካምፓኒ ይሄን ሰርቼለታለሁ፣ ይሄን ያህልም ፊድባክ አግኝተዋል፣ ተጠቅመዋል። እናንተ ደግሞ እዚኛው ላይ ጋፕ አይተናልና ይሄን ፕሮሞት ብናደርግ ሞር ሴልስ ይጨምርላችኋል፣ ሞር ሰርቪሳችሁን መጨመር ትችላላችሁ የሚለውን ታቀርቡላችኋላችሁ። የምትሰሩበትንም ፕራይስ ትነግሯቸዋላችሁ። የመጀመሪያ 3-4 ክላይንቶች ካላችሁ እነዚህን አማራጮች ይዟችሁ ደግሞ አፕሮች ታደርጋላችሁ ማለት ነው። እኔ ብዙ ጊዜ ሰዎቹን የማገኝበት ቴክኒክ ነው እየነገርኳቸው ያሉት። ብዙ ቴክኒኮች ይኖራሉ።
ይችላሉ። እናንተ የምትጠቀሟቸው ሌሎች ካሉ እናንተ ተነግሩኛላችሁ። ኢቨንቶች ላይም አፕሮች በማድረግ በመቀጠል ኢቨንቶች እንዴት እንሄዳለን ነው የመጀመሪያው የምትጠይቁኝ ነገር። እኔ ማደርገው ኢቨንት ብራይት የሚባል ወይም ሌሎች ኢቨንት መንገሪያ አፕሊኬሽኖች አሉ። እዛ ላይ በመሄድ ከተማ ውስጥ ያሉ የተለያዩ ኢቨንቶችን ታያላችሁ። እኔ ቴክኖሎጂ ላይ ነው የምሰራው ብያቸዋለሁ። ስለዚህ የቴክኖሎጂ ኢቨንቶችን ነው የምፈልገው። የቴክኖሎጂ ኢቨንቶችን ተመልክቼ እኔ ኢንትረስት ያደርገኛል፣ እኔ ፖቴንሻል ክላይንቶች ናቸው ብዬ የማስባቸው ካምፓኒዎች የሚሄዱበት ላይ ይሄዳለው ማለት ነው። በመቀጠል ሬሌቫንት የሆኑትን ሰዎች እዛ ቦታ ላይ ኔትወርኪንግ ሴሽን ስለሚኖር ምንም ሳታፍሩ በቀጥታ የምትሰሩትን ከዚህ በፊት የሰራችሁትን በአምስት ደቂቃ ውስጥ እንዴት መግለጽ እንደምትችሉ ማስረዳት ይኖርባችኋል። ብዙ ጊዜ የመሳካት ቻንሱ በጣም ይጨምራል። ስለዚህ መኔታይዝ የምትደረጉት ቲክቶክ ላይ ከቲክቶክ ስላልሆነ አንደኛው በስፖንሰር ነው። ስፖንሰር ስታገኙ ኒሽ ካላችሁ በጣም የተሻለ ይሆናል ማለት ነው። እኔ እንግዲህ አሁን ትላልቅ ከተባሉ የአፍሪካስ ቢዝነስ ሂሮስ ኢንተርናሽናል የሆነ የአሊባባ ጃክማ ፋውንዴሽን ፓርትነሮች ጋር ኢንፍሉዌንሰር ሆኜ ሩዋንዳ ድረስ ሄጄ ቪዲዮዎች መስራት ችያለሁ። በመቀጠልም ኢትዮጵያ ውስጥ ካሉ ትላልቅ የቴክ ካምፓኒዎች ጋር ኮንሰልት በማድረግ ቪዲዮ ፕሮዳክሽን በመስራት ቪዲዮዎች ፕሮሞሽኖችን በመስራት ቆይቻለሁ። እነዚህን ቲፖች ነው ለእናንተ ያጋራኋችሁ ማለት ነው። ቀጣይ ቪዲዮዎች ለእያንዳንዱ ፕላትፎርም ሊጠቅሟቸው የሚችሉትን ስለማዘጋጅላችሁ ይህን ቻናል ሰብስክራይብ በማድረግ ላይክ በማድረግ እዚህ ቪዲዮ ላይ ደግሞ የጠቀማችሁን ነገር ኮመንት ላይ አስቀምጣችሁልኝ እመለከታችኋለሁ። ቪዲዮ ከጠቀማችሁ ጠቅሞናል፣ እዚህ ላይ ደግሞ ምን ትለናል ለምትሉኝም ካላችሁ እናደርጋለን ማለት ነው። ይሄ ቪዲዮ ጠቅሟችኋል ብዬ አስባለሁ። እንደዚህ አይነት ወሳኝ የሆኑ ቪዲዮዎች ለእናንተ ይዤላችሁ እመጣለሁ። መልካም ጊዜ ይሆንላችሁ። ይመቻችሁ።